ደምሴ ይባላል። የዚህ ሴም ቸርች አባል ነኝ። ዩስ ካምፕ ሚቲንግ ስመጣ ለሶስተኛ ጊዜ ነው የመጣሁት እና ስመጣ ብዙ ነገር ጠብቄ ነበር የመጣሁት። ካሁን በፊት መጥቼ ብዙ ነገር ጀምሬያቸው ማላቀውን አውቂያቸው ማላቃቸውን ነገሮች ጀምሬና አውቄ ስለሄድኩኝ ይሄንንም የተለየ እንደሆነ እየጠበቅኩ ነበርና ትናንት ፓስተር ሲያስተምረን በጣም ብዙ ነገር እየገረመኝ ነበርና እየገባኝ ነበርና በጣም ውስጤ ጋር የቀረው ምንድነው ስለ እስራኤላውያን ነበር ስለ ግብጻውያን ነበር ያስተማረን የነበረውና ነፃ መውጣትን ነፃ ማለት ሰው ነፃ መውጣት አለበት የታወቀ ነው። ግን ብዙ ጊዜ እኔም ካሁን በፊት ምረዳው ምንድነው ጌታ ሆይ ነፃ አውጣኝ ይላልው። በቃ ያዘይ ነገር አለ እኔን ያዘይ ነገር አለ እኔ ደግሞ ሂጄ የገባሁበት ነገር አለ እኔ ውስጥ የገባ ነገር አለ እኔ ደግሞ ሂጄ የገባሁበት ነገር አለና ሰው ነፃ የሚወጣው ከሁለት አይነት ነገር ነው ማለት ነው። ሂደንም ከገባንበት ነገር ነፃ መውጣት አለብን ይላል እየተናገረ ነበርና በጣም እየገረመኝ ራሴን ሁላ ማየት ጀምሬ ነበር። ካሁን በፊት ጌታው ሄ ነገር ይዞኛልና አስለቀቀኝ ነበር። ግን ደግሞ እኔም ደግሞ ሂጄ የገባሁባቸው ነገሮች ጋር መውጣት እንዳለብኝ ከዛ ነገር ነፃ መውጣት እንዳለብኝ አስቤ አላቀም። ኦሬዲ ያ ነገር ነው ያዘኝ ነፃ ወጣይ ነበር ምለው። ግን ከሁለት ነገር በሁለት ወይ ነፃ መውጣት እንዳለብኝ ተማርኩኝ። በጣም መንፈስ ቅዱስ ያስተማረኝ ነበር። ስለ ጓደኛ ሲያስተምር ነበር በጣም እየገረመኝ ነበርና እየተማርኩኝ እግዚአብሔር መንፈስ በጣም ያስተማረኝና የነከ አብሮነቱ በጣም ይታወቀኝ ነበርና እጆቼ ሁላ በጣም በቃ በጣም ኢቭን ለኔ የሚመስለኝና ማየው እንፋሎት ነገር እንደሚወጣ ነው ከማቃጠሉ ብዛትና አየሩ በጣም ስቴብል ነው ኖርማል ነው። እኔ ግን በቃ ሙቆኛል ማለት ነው ሁላ ብዬ ጃኬቴን ሁላ ያወላለኩኝ ነበር። ግን ያ ዝም ብሎ ሙቀት ሳይሆን የእግዚአብሔር መንፈስ ነበር እንደዛ ሲያረገኝ የነበረውና በትምርቱ በጣም ተጠቅም ያለውኝ ራሴን እንዳይሁኝ ያለውኝና ኦኬ በዚህ ነገር ይሄን ነገር መወሰን አለብኝ ብዬ ደግሞ እንዳሰብ አድርጎኛል። ከዛን ሁለተኛ ሽፍት ላይ ሲጸልይልን ካሁን በፊት መንፈስ ቅዱስ አለማምዶኛል ኦሬዲ አይኔን ከፍቶ ብዙ ነገር አሳይቶኛል ቃልና ግን ደግሞ አሁንም በቃ ማየት ደስ ይላልና በጣም በቃ ጌታ ሆይ ብዙ ነገር እንደምታሳየኝ አውቃለሁ። ፍጻሜንም ሊሆን ይችላል ማወቅ ያለብኝን ነገር ሊሆን ይችላል ምስጢርን እንደምታሳውቀኝ አውቃለሁ ያልኩ እየጸለይኩኝ ነው። ወዲያውኑን በቃ አላቅም ብቻ እንደ ሰመመን ይሁን አላቅም ይወሰደኝና ያየሁት ምንድነው ቤት ነገር ነው ማለት የቸርች አዳራሹን ምናምን አላቅም ግን እንደዛ ይመስለኛልና ልክ ኮርነር ሳይድ ላይ በቀኝ ኮርነር ሳይድ ላይ ነውና ሚወርድ ውሃ አለ በጣም ፏፏቴ ነገር ኮርነር ላይና በአንደኛው ሳይድ ፓስተር ቆማለኝ በሌላው ሳይድ ደግሞ በጣም ብዙ ሰዎች ቆማለኝ እና ባላቃቸውም ግን የቸርች አይነት ሰዎች እንደሆኑ ይገባኛልኝ እና አንድ ሰው ነው በዛ ውሃ ያለፈ ኦሬዲ ያው ያጠበው ነው የሚያልፈው እና ኦኬ እና ምንም ወሬ እንኳን ባይኖር እየተረዳውት ነበር። ኦኬ እየታጠብን ማለት እየታጠበ ነው ማለት ነው ሰው እየነጻ ነው ማለት ነው ብዬ ከራሴ ጋር ነበር ማወራውና ግን በመሃል አንዳንድ ሰዎች እንደዚህ ከርባ አድርገው ሳይነካቸው ያልፋሉ ሳይነካቸው ያልፋሉ ኦሬዲ እየሸወዱ እንደሚያልፉት ነገር ነውና አሁንም ገበይ ማለት ከፋኝ እነሱን ሳያቸው እንዴ ማለፍ ነበረባቸው መታጠብ ነበረባቸው እኮ ይሄ እኮ ሸውዶ ማለፍ ነው ብዬ ስቲል ብቻዬን ነው ማወራውና ፓስተርም ያያቸዋል ግን በሐዘኔታ ፊት ነው የሚያያቸው ምንም ነገር አላላቸውም ግን ስሜቱን ይገባኛል እንደ ሐዘን ፊት አድርጎ ነው የሚያያቸውና ብዙ ሰዎች እየታጠቡ ያልፋሉ አንዳንድ ሰዎች ውሃው ሳይነካቸው ከርብ አድርገው እነሱ ሸውደን አለፍን ነው የሚሉት ግን አይቷቸዋል እኔም አይቻቸዋለሁ ፓስተርም አይቷቸዋለኝ እነሱ ያልታዩ መስለው ከዛኛው ሰዎች ጋር ተቀላቀሉ እና ጌታ ሆይ ለምንድን ነው ብዬ ያሰብኩኝ ወዲያውኑ ደግሞ በጣም ሰርክል ሆነን ቆመናል
እና ብዙ ደግሞ ወጣቶች አሉና ሰርክል ብዙ ሰርክል ሰርተን ቆመን በቃ የሆነ ነገር ሰው ሁሉ ልቡ የሆነ ነገር እየጠበቀ እንደሆነ ፊል አደርጋለሁ። ከዛ ወዲያውኑን መሬት ላይ የሆነ ውሃ መሬት ፈንቅሎ እንደሚወጣ አይነት በጣም ፓወር ስላለው እንደዚህ ከስር ፈንቅሎ ይወጣል ውሃው እና በቃ እንዳለ ሰውን ሁሉ ይደርሳል፣ ሰው እግር ላይ ይደርሳል እና ደግሞ እየጨመረ ነው የሚመጣው። ከዛን በቃ ገብቶኛለኝ የሆነ የመንፈስ ቅዱስ ነገር እንደሆነ ተረድቼ ምናምን በዛ ውስጥ በሰመመን ውስጥ ሁኜ በጣም ደስ ብሎኝ ነው የነቃውት እና እግዚአብሔር ይመስገን ጌታ አይኔን ከፍቶልኛለኝ የሆነ የራሱን ሀሳብ እንድረዳ አድርጎኛለኝ እና ጌታን አመሰግናለሁ። በመጨረሻ ደግሞ ማመስገን ፈልገው አንደኛ እግዚአብሔርን ነው። ምክንያቱም ሁኔታዎች ሲታዩ ምናምን መምጣት የምችልበት ነገር አልነበረም። ነገር ግን ጌታ ረድቶኝ ካዘጋጀልኝ ነገር እንዳልጎድል ስላደረገኝ ጌታን አመሰግናለሁ። በመቀጠል ደግሞ ፓስተርን አመሰግናለሁ አብሮን እኛን ከፍጻሜያችን ለማድረስ አብሮን እየሰራ እየተጋ ስለሆነ ከእግዚአብሔር ጋር ሆኖ መንገድን እያሳየን መንገዳችንን እየቀየሰልን ስለሆነ ፓስተርን አመሰግናለሁ። በመጀመሪያ ስሜ ክርስቲያን ነው። ክርስቲያን ኑር ይባላለሁ። እዚህ ቸርች አባል ነኝ። እዚህ ካምፕ ሚቲንግ ስመጣ ለመጀመሪያ ጊዜ ነው፣ በዚህ ዙር ማለት ነው። እና ኤክስፒሪንስ ያደረኩት ነገር ፓስተር እየጸለየ እያለ በቃ በመንፈስ ቅዱስ ኃይል ወደኩ ማለት ነው። እና በዛው ሰዓት ልክ ምን የሚል ድምጽ ሰማሁ። ምንም ነገር አላየውም መጀመሪያ ላይ፣ ግን ድምጽ መጣ እና ድምጹም አነሳሃለሁ እያለኝ ነበር ማለት ነው። እና አሁን ካለህበት አነሳሃለሁ እያለኝ ነበር። ከዛም በኋላ ከሱ ቀጥሎ ደግሞ ወዲያው አየው ማለት ነው፣ ላይክ ክርስቶስ ጳውሎስን ጴጥሮስን ከውሃ በእምነት እየተራመደ ነበር ውሃው ላይ እና ከውሃው ላይ እንዲህ እምነቱ ጠፍቶ ጴጥሮስ ወደ ውሃ ውስጥ ሲሰምጥ ኢየሱስ እንዲህ ሲያነሳው እንደዛ ላይክ እንደዛ አይነት ነገር ማለት ነው። እና እንደሱ ነው የሆነው። እና ምንድን ነው አነሳሃለሁ እያለ ነበር እና ያንም መጀመሪያ ላይ። ከዛም በኋላ በድጋሚ ደግሞ ፓስተር ሲጸልይልኝ ምንድን ነው ዓለም አለች ማለት ነው። ዓለም እንዲህ ለሁለት ተከፍላ ከውስጧ ብርሃን ሲወጣ ማለት ነው። እና በተከፈለችበት ልክ ብርሃን ይወጣል ማለት ነው። እና ከዛም በኋላ ወዲያውኑ ለእነዛ ሁለት የተከፈሉት ተቆረጡ ማለት ነው፣ ለሁለት ከዛ አራት ሆኑ ማለት ነው። እና ለአራት ቦታ ተከፋፈሉ ማለት ነው። እና እሱ ላይ እሱን አየው ማለት ነው። ምንም ድምጽ የለም፣ እሱን ብቻ አየው ማለት ነው። ከዛም በኋላ ድጋሚ ደግሞ ፓስተር ሲጸልልኝ ራሱን ደግሜው ዓለም ናት። ከዛም በኋላ ከዓለም እንዲህ ተከፈለች ግን ብርሃን አይወጣም። ከዛ ወደ ታች ወደቀች ማለት ነው። ወደ ታች ሲወድቅ ላይክ እንደ ሹል ተራራ ነገር ነው፣ ሹል ተራራ ሆኖ ከዛም በኋላ ሹል ተራራው ላይ እንደዚህ የተከፈሉት እንዲህ ሲወርቁ ይወድቃሉ። ከዛም በኋላ ከወደቁ በኋላ እነሱም ተራራው መጥቷቸው እንዲህ ተከፋፈሉ ማለት ነው። እና እንደ ሲኦል ነገር ይመስላል፣ ወደ ሲኦል ሲሰምጡ ይመስላል ማለት ነው። እና ከዛም በኋላ እኔን ደግሞ ከላይ ሆኜ ነው ማየው እና እንደ ንስር ነጭ ንስር ነው። በጥፍሮቹ ይሁን በእጆቹ ምናልባት በእጆቹ ይሁን በጥፍሮቹ ይዞኛል፣ ከዛ ወደ ላይ ይወስደኛል ማለት ነው። እና እንደሱን አይነት ነጭ ንስር እንዲህ ተደርድረዋል እንደ ወታደር ማለት ነው። እና ተደርድረዋል ብዙ ናቸው። ከዛም በኋላ አንድ የሚመራቸው ከፊት ለፊታቸው አለ ማለት ነው። ከዛም በኋላ ወደ ዳመና ይበዛዋል፣ የወሰዱን ቦታ ማለት ነው። ዳመና ይበዛዋል እና ከዛም በኋላ ጎልድ ነው እንዳለ ዳመናም አለው። ከዛም በኋላ አረንጓዴ በቃ ዓለምን ይመስላል ግን አረንጓዴ ብቻ ነው ማለት ነው። እና አረንጓዴ ነው። ከዛም በኋላ ወደ ውስጥ ስንገባ ደግሞ እንትን አለው በቃ አንድ ትልቅ ዙፋን አለ። ከዛም በኋላ ዙፋኑ ላይ የተቀመጠው አይታይም፣ ካጠገቡ ያለውም አይታይም።
እና በቀኝ በኩል ያለው አይታየም። ከዛም በኋላ በቀኝ በኩል የተደረደሩ ብዙ ሰዎች አሉ ማለት እና ያንን አይቻለሁ ማለት ነው። እሺ በመጀመሪያ ማመስገን እንፈልጋለሁ ኢንልን ላሳየለ እግዚአብሔር ማመስገን እንፈልጋለሁ እና በመቀጠል ደግሞ ፓስተር ይህንን እንዳደርግ ወይም ይህንን የጌታን ክብር እንገናኛ መንገዱን ያሳየን ፓስተር ነው እና አመሰግናለሁ ፓስተር። ስሜ አማኑኤል ሽሽጌ ይባላል። የመጣሁት ከክርስቶስ ተልእኮ ቤተክርስቲያን ነው። ዩዝ ካምፕ ስመጣ የመጀመሪያ ነው እና እዚህ በመምጣት የተጠቀምኳቸው ብዙ ነገሮች አሉ። ከመምጣቴ በፊትም ጥያቄዎች፣ የጸሎት ጥያቄዎች ነበሩኝ እና ያው ጸሎት በተደረገ ጊዜ እነዛን ነገሮች በእምነት ተቀብያለሁ። ያው ወደፊት ደግሞ በህይወቴ እንደሚገለጥ ተስፋ በማድረግ አሁንም በእምነት እመላለሳለሁ። እዚህ ከመጣሁ በኋላ ፓስተር ያስተማረው ትምህርት በጣም ማለት ወደ ሌላ ክልል አስገብቶኛል። ምክንያቱም ብዙ ጊዜ ስለ ጸጋ እንሰማለን፣ ስለ ጸጋ እናወራለን፣ ስለ ጸጋ ብዙ አይነት እንትን አለን። ግን እዛ የተማርነው ግን ፓስተር ያስተማረን ግን ሞር ክሊር ሆነልኝ። ማለት ጸጋ የሚባለው ነገር ምን ያህል ለእኛ ጠቃሚ እንደሆነ፣ ምን ያህል ወደ ከበረ ነገር እንደሚያደርሰ ሞር ክሊር ሆነልኝ እና እዛ ጋር አንድ የቀረልኝ ነገር ምንድን ነው፣ እግዚአብሔር ህይወት ፍጹም የሆነ ህይወት ነው። እግዚአብሔር ህይወት ፐርፌክት የሆነ ህይወት ነው እና ያን ፐርፌክት የሆነ ህይወት መኖር እንደምንችል፣ ያን ፐርፌክት የሆነ ህይወት እኛም መግለጥ እንደምንችል፣ የእግዚአብሔር ሰላም ፐርፌክት ነው፣ የእግዚአብሔር ከፍታ ፐርፌክት ነው፣ እግዚአብሔር የተባለ አምላክ ፐርፌክት እንደሆነ እኛም ፍጹም የሆነውን ማንነቱን በእርሱ ጸጋ በእርሱ በሰራልን ስራ በክርስቶስ ኢየሱስ በሰጠን ጀስት እኛ በመቀበል መኖር እንደምንችል እና ከዚህ እውነት የበለጠ እውነት ደግሞ ማለት እኔ በዛ ታይም በጣም ቅልል ያለኝ ኦኬ መድረስ ይቻላል የሚል እምነት ውስጥ ይገብቷል እና ወደፊት እንደማይቀር እዛ ከፍታ ላይ እዛ ፍጹምነት ላይ መድረስ እንደምችል እምነት ገብቶብኛል። ያንን ነው እንትን ያደረኩት። ጸሎት በሚደረግ ሰዓት ያው ከዚህ በፊትም ኤክስፒሪንስ አደርጋለሁ፣ ህልም ማየት ራእይ ማየትን ኤክስፒሪንስ አደርጋለሁ። ግን በዛ ታይም አንድ ትንቢት መጥቶልኝ ነበረ። እግዚአብሔር አንድ ነገርን ተናገረኝ፣ አንድ ነገር አሳየኝ እና ምንድን ነው አልኩት። ያየሁት ነገር እንትን ነው፣ የኤሌክትሪክ ታወር ነው እና ወደ ሶስት ምናምን ነው የሚታዩት፣ ግን በጣም የሚሄዱ ናቸው። ከርቀታቸው የተነሳ አይታዩም። የሚታዩት ሶስት ነገሮች ናቸው። ትልልቁ የኤሌክትሪክ ታወር ነው፣ እዛ ላይ ፓወር ያልፋል እና ጌታን ይሄ ምንድን ነው አልኩት እና ይህ የሚመጣው ታላቁ ኃይሌ ነው አለኝ። ይህ የሚመጣ ታላቁ ኃይሌ ነው እና እኔም በተጠሙና በተራቡ ልጆቼ ላይ የማገልጸው የማሳየው ኃይሌ ነው አለ እና ማለት ለየት ያለ ነው። ከዛ በኋላም ከራሴ ጋር እያወራው ነበረ፣ ከጌታ ጋርም እየተነጋገርኩ ነበረ እና በጣም ትልልቅ ታወሮች ናቸው እና እግዚአብሔር በመጪው ዘመን እሱን በሚፈልጉ ላይ እሱን በተራቡና በተጠሙ ላይ ታላቅ የሆነውን ኃይልን እንደሚገልጥ ያኔ በሐዋርያት ዘመን እንደገለጠ ብርቱ ሰዎችን እንደሚያስነሳ ኃያላን እንደሚነሱ እግዚአብሔር ተናግሮኛል። ያው ከሶስት ደግሞ አንዱ ነኝ እኔ እና እግዚአብሔር መልካም ነው። እግዚአብሔርን ድንቅን አድርጓል። ያው የወንድሞቼ እህቶቼም እንደዚሁ በጣም ብዙ መልእክቶች መጥተዋል። ብዙ ነገሮችን ኤክስፒሪንስ አድርገናል። ብዙ ቴስቲሞኒዎች መጥተዋል። ሰዎች እግዚአብሔር ሰዎችን በእሳት አጥምቋል። ብዙዎች ልሳን ተናግረዋል። ብዙዎች ተፈተዋል። እና እግዚአብሔር በጣም መልካም አምላክ ነው። ይህን ሁሉ ያደረገው በምሕረቱ ነው። እግዚአብሔር ስለ ምሕረቱ ይባረክ። ክብር ሁሉ ለእግዚአብሔር ይሁን። በመጨረሻ ማመስገን የሚፈልገው ያው እንደዚህ የሰበሰበን እግዚአብሔር ነው። ይህ የእርሱ ፈቃድ ነው። የእሱን ፈቃድ የሚከለክል የለም። እግዚአብሔር ሰብስቦናል። እግዚአብሔር ምሕረቱን ቸርነቱን አብዝቶልናል። ይህን ያደረገ እግዚአብሔር ክብር ለሱ ይሁን። በመቀጠል ደግሞ በፓስተር ላይ እና ሌሎችም አብሮት በእርሱ ላይ ከእርሱ ጋር አብሮ እያገለገሉ ላሉት እግዚአብሔር ላበዛላቸው ጸጋ ስለ እነርሱ እግዚአብሔርን አመሰግናለሁ። እግዚአብሔር ይባርካቸው።